አይነት እፍረት የሌለ ሰውና እኔ እምቢ ስልህ ወደ ኤሌኖር ስታርሊንግ ልጅ በመዞር ጎን ለጎን ማጫወት ትጀምራለህ እንዴ በማለት ተናገረችው። በኋላ አሁን አለቀልህ ስትለው ሰዎቹም እንዴ ሁለት ሴት በአንድ ጊዜ ያወራል እንዴ አይደብረውም እንዴ በማለት መነጋገር ጀመሩ። ሁላችሁም አፋችሁን ዝጉ። እኔ መጀመሪያ ለጋብቻ ሄጄ ጠየኩት፣ ነገር ግን እሱ አልተስማማም። ቢሆንም ግን እኔ አስገድጄው ነው እንደዚህ እያስደረግኩኝ ያለሁት፣ ምንም ያጠፋው ነገር የለም፣ እኔን ተናገሩኝ ስትል ሚስተር ስታርሊንግም ያወራችሁት ነገር ጉዳይ አይደለም፣ አሁኑ ይሄን ነገር አብቁ፣ ያለዛ ግን ከምድረ ገጽ አጠፋዋለሁ ሲል ከዚች ምድር ላይ ከእግዚአብሔር በቀን እኔን የሚችለኝ የለም በማለት ተናገረ። ኤሌኖርም በጣም ደንግጣ እባክህ አባቴ በጣም መጥፎ ሰው ነው፣ ከሌላው ልጠብቅ እችላለሁ፣ ከሱ ግን ልጠብቅ አልችልም፣ እባክህ ለአንተ ደህንነት ሲባል ሂድ ከዚህ በማለት ለመነችው። እኔ እሺ ከሄድኩኝ በኋላ አንቺ ምን ትሆኛለሽ ሲላት ኤሌኖርም ስላሰበላት በጣም ደስ አላት። ችግር የለውም እኔ ጃክሰንን አገባዋለሁ፣ ነገር ግን ገላይን እንጂ ልቤን ማግኘት አይችልም አለችው። ወልከርም የኔ ሚስት ማንም መንካት አይችልም፣ አንቺ የኔ ብቻ ነሽ አላት። እንዴ ይሄ እኮ ነገር ውሸታችንን አይደል እንዴት ስትለው ታዲያ የኔ ውድ ጣፋጭ ወደ እውነትን ቀይረዋ በማለት ተንበርክኮ የታገቢኛለሽ ወይ ጥያቄ ያቀረበላት። ኤሌኖር ስታርሊንግ ይህንን የጋብቻ በት መስጠት የሚገባኝ ላንቺ ነው፣ አልገባልሻለሁ፣ ማንም ጫፍሽን አይነካም፣ አጠገብሽም አይደርስም፣ ያንን ደግሞ እኔ ቃል ገባልሻለሁ ብሎ ነገር። ኤሌኖርም ያላሰበችው ነገር ስለሆነ እንባዋን እያፈሰሰች ወልከርን ማየት ጀመረች። የወልከርን ንግግር ሲሰሙ የሌሎቹ ሚስቶችን መቅናት ጀመሩ። እናትየውን በመቀጠል ወልከር ቆይ አንተ ማንንም ብለህ ነው የምታስበው? አንተ ጽዳት ሰራተኛ ነህ፣ እንዴት ነው እችን ሴት ሰው ሁሉ እንዲያከብራት ማድረግ የምችለው በማለት ነገረች። ይህም አለቅላቂ በመቀጠል አንተ ቆይ ማለምህን አታቆም እንዴ? ቢያንስ እንኳን በህልምህ እውነተኛ ዳይመንድ ቀለበት እንኳን ይዛ መጣም በማለት ቀለደበት። ኤሌኖር እውነት ግድ የለሽም የምትወጂኝ ከሆነ እባክሽ ሚስቴ ሁኚ፣ በምርጫሽም አትጸጸችም አላት። የሚሆነውን ነገር ሚስተር ስታርሊንግ እያየ ነበርና እውነትልሻለሁ ይሄንን መስታወት አጣቢ ካገባሹ ቤተሰቤ ማንቋሸሽ አልፈልግም፣ ልጄ እንዳልሆንሽ በአደባባይ ክዳለሁ በማለት ነገራት። ፐርም በመቀጠል አንተ ማንኝ ቆይ የምትለው? እሷ እኮ ሴት ናት፣ ስለ ህይወቷ ታስባለች። እውነት አንተ ብታገባት እንኳን ማኖር አችልም፣ ቤተሰቦቿንም ስለምታጣ እሷ አንተን አትፈልግም፣ እባክህ ራስን አታድክም አለችው። ወልከርም በመቀጠል እባክሽ እመኚኝ ሲላት ይሄ አንተን አለማመን አይደለም፣ አባቴ የሚያመጣብህን መከራ ግን መቋቋም ትችላለህ ወይ ብዬ እያሰብኩኝ ነው ስትለው አታስቢ እሱ ለኔ ምንም አይደለም ማለት። አባትየውም ተናዶ ይኸውልሽ ታረጊውና ነገርኩሽ በማለት ሲናገር አባቴ ለዛ ለባህል ሀብት ራሱ ፍቃድ የሚደረኝ ከሆነ እኔ ደግሞ ወልከር ኃላፊነት የሚሰማው ሰው መሆኑን አይቻለሁ፣ ህይወቴም የተሻለ ይሆናል በማለት አገባሃለሁ አለችው። ሚስት አንድ ነገር ቆይ አድርጌ መጣው እሺ ታገሺኝ በማለት ሲነግራት እሺ አለችው። እንደዚህ አይነት ግን አበሻለ። ወልከርም ብቻውን በመሆን ወደ ሰራተኞቹ በመደወል ይኸውልህ ለሁሉም ተናገር፣ ከ3 ቀን በኋላ እውነተኛ ሚስቴ ማን እንደሆነች እናገራለሁ፣ ኢምፔሪያል ሆቴል ላይም በጣም ትልቅ ግብዣ እንዳለ ተናገርልኝ አለ። በዚህ መካከልም አባትየው አንቺ እንዴት ከትዕዛዝ ትወጫለሽ ብሎ ኤሌኖርን በጥፊ ሲያጋጫት ወልከር የደበቀው ኃይሉ ተነሳ።